ቀና ብሎ ማየት። ህዝብማ ወንዝ ነው፣ አፈር የሚበላ ከድንጋይ የሚጋጭ ባንድ ላይ ይወርፋል አይተናል በግላጭ። ሂድ ሲሉት ይሄዳል፣ የደፈረሰ ወንዝ በቅሬታ ይዞ። ቁም ሲሉት ይቆማል፣ በውስጡ እያነባ በድሉ ተክዞ። ህዝብማ ወንዝ ነው፣ የደረቀ መሬት በእንባው የሚያረጥብ ላቡን የሚያጠጣ፣ በዘፍጥረት ዘመን ከሀገር የተራሮች ማኅፀን የወጣ። ህዝብማ ወንዝ ነው፣ ሰው ነው የናፈቀ። ሰው ነው የምነትና ጭፍን የማይጓዝ ጅብላ የማይነዳ፣ የሰውነት ልክ ከአምላኩ የቀዳ፣ የወንዙን ስሞታ ሰምቶ የተረዳ፣ ከወንዙ የወጣ ከምንጩ የሚገኝ ሰው። ሰው ነው የናፈቀኝ እንደ በትረ ሙሴ ባህሩን ባይከፍልም ተአምር ባይሰራ፣ ምጽአት ላይ ሆኜ ምጽአቱ ደርሷል ብሎ ማያስፈራ፣ ከራስ የሚያስታርቅ ከገሃዱ ስፍራ፣ ከተስፋ የሚያጋባ ደግሞ ከእውነት ጋር። ሰው ሰው ነው የናፈቀኝ። ያየሁትን ሁሉ ሀገር ይስማው ብዬ እንዳልጮኸው ፈራው፣ የሆነውን ሁሉ ሀገር ይወቅ ብዬ እንዳልጽፈው ሰጋው። ሳልፈርፋል ይዤ ነግበሬን በጠላው፣ ከብቸኝነት ጋር ብቻዬን ባወጋው፣ እጄ ተቆልሞ አፍ ተለግሞ ዝም ብዬ ባነጋው። ፍረደኝ አገር ሰው ዝምታዬ ከፍቶ እንደ ጉድ ተወጋው። ቢሆንም ሰው ነው የናፈቀኝ እንደ በትረ ሙሴ ባህሩን ባይከፍልም ተአምር ባይሰራ፣ ምጽአት ላይ ሆኜ ምጽአቱ ደርሷል ብሎ ማያስፈራ፣ ከራስ የሚያስታርቅ ከገሃዱ ስፍራ፣ ከተስፋ የሚያጋባ ደግሞ ከእውነት ጋር። ሰው ሰው ነው የናፈቀኝ። ድንጋይ አቆሰለኝ ከዚህ ጭጋ ጋዚ ዙረት የሚያቆመኝ ቂሜን የሚያስረሳ ፍቅር የሚያስተምረኝ ቂሜን የሚያስረሳ ፍቅር የሚያስተምረኝ ሰው ሰው ነው የናፈቀ። እንደ ጥርስ ህመም የሚነዘነዘ እንደ ጣትህ ቁስል የሚጠዘጥዝህ አቅልህን ያሳጣ አቅልህን የነሳ ማን ነው ብለው ቢሉ በፍጹም በጭራሽ አንተ መልስልህ። ለምን የነዘነዘህን የጠዘጠዘህን ህመም ከማስታመም ታሞ ከማገገም ከነዚህ ከፍ ብሎ የህመምህን ምንጭ መነሻ ጠይቆ በእንቢታ ለማድረግ በእንቢታ ለማከም የመጠየቅ ወኔ በልቦና የለም። አሞሃል፣ ከፍቶሃል። ይህ መሆኑ ደግሞ ከልብ ስጋት ጋር ነገህን እንዳታይ ዛሬ ላይ ሰልጥኗል። ዛሬ ግን አንተ ቤት ጥርስ ይነዘንዛል፣ ጣት ይጠዘጥዛል። አንድ እውነት ግን እንካ በተፈጥሮ ስሌት ሚዛን የተለካ የአራዊቶች ንጉሥ አንበሳ የሚባለው በግዛቱ ካሉ ሴት አናብስቶች ጋር ደቦሎች ያፈራው ደቦሎች እስኪያድጉ ጡት እስከሚጥሉ አንበሳው አባት ነው ለወለደው ሁሉ። ይህ ንጉሥ አንበሳ በንግሥናው ቦታ ዙፋኑ የሚረጋው የወለዳቸውን ደቦል አንበሶች የገደለ ቀን። እናት ግን እናት ናት፣ እሷም እንዳገር ናት። የወለደችውን ወንድ ደቦል አንበሳ ደብቃ የምታኖር ለንግሥናው ዘመን ናፍቆት የምትሳሳ ያ ትንሽ ደቦል ግን ጥርሴ ለዘነዘኝ አጥፌ ተነሳ የሚል ደካማ ሀሳብ በድንገት ቢያነሳ እሱን ትረሳለች፣ ወደ ሌላው ደቦል ፊቷን አዞራለች። ደግሞ የሚደገም ይሄ አንድ እውነት በአራዊቶች ዓለም አሁን ከነገርኩ ከእውነቱ ጋር ከተፈጥሮ ጋር የተመሳሰለ ሴት አንበሳ ይመስል ሀገር ግን ያከለ የህይወት ታሪክ እዚህ ላይ ተጻፈ፣ እዚህ ላይ ተሳለ። የህመምህን ምንጭ አስቀድመ ሳታውቅ ጥርሴ ጣት አትበል።
ሳትዋጋ ገና ሳትጠየቅ ፈሪ ደቦ ሊበስ ትጥቀህን አታውልቅ። ካላወለቅ እኮ እናት ያንተ እናት ፊቷን አታዞር። ካላወለቅ እኮ እናት ያንተ እናት ፊቷን አታዞር። ዳረቻው አንበሳ መስዋዕት ሁን ብላ አንተን አታቀርብም። ካላወለቅ እኮ የጥርስስጣ የጥፍርህን ህመም ዘመድክን አይደለም ህዝብህን አይነካም። ካላወለቅ እኮ አቅልህን አታጣም። ነፍስ ብሄድ እንኳን ስምግን አይጠፋም። ሸብህም ሴት አንበሳ እናትህ ተነስ ትልሃለች። ንጉሱ ሸብቷል፣ አንበሳው አርጅቷል። ሀገር የሚያሸብር የአህያል ግዛቱ ከግዛቱ ጠፍቷል። አንበሳው ምስሉ እንጂ ስሙ ሰም ነክቶታል። ወርቅ የወንከው አንተ ጥርስህን ረስተ ጥፍርህንም ትተ ትጥቅህን በወጉ ታጠቅ ጠርገውና እናት ግን አስደስት ደቦልነት አንተ ንጉሱ ሁንና ህዝብ ማለት ይሄ ህዝብ ማለት ወንዝ ነው ይፈሳል። ወይ ከቀደዱለት መውረዱን ይወርዳል መቅናቱን ይቀናል። ይሄ ህዝብ ማለት የሰው ጥርቃሞ ላቆሞ የሚቆም ባዘመመው ዝሞ ልውጥ ነው መልከኛ ላምናና ለከርሞ። ይሄ ህዝብ ማለት ልክ እንደ ወንዝ ውሃ ድንጋይ የሚያናጋ ድንጋይ የሚያናግር በድልቅያ ጭብጨባ ልብን የሚያሳውር መንፈስ የሚሰብር ተአምረኛ ነው ዋንዶ ግማይረጋ ባሸዋ ሸብሻቢ አመድ ሲሉት ስጋ ባልጋ ሲሄድ መንጋ በግ ሲሉት እረኛ ከሳይ ሲሉት ዳኛ ሁሉንም የሚሆን እንደ ሁሉ አዳሪ መጣ ሲሉት ነጓጅ ሄደ ሲሉት ቀሪ። ይህ ህዝብ ማለት እንደ ሁሉ አዳሪ እንደ ሁሉ ኗሪ ሁሉን ቻይ ፍጥረት ነው ሁሉን ቻይ ኤልሻዳይ የማይመስሉ ማያይ ያላዩትን የሚያይ። ይሄ ህዝብ ማለት ለክስ የማይመች ለፍርድ የማይቀና ፍጥረቱ ልዩ ነው እዚህ ሲሉት እዚያ የሚገኝ መንትያ ልክ እንደ ሸማኔ ጥበብ መወርወሪያ ውስጠቱ ነው ልቡ የእምነቱ ማደሪያ። ይሄ ህዝብ ማለት ልክ እንደ ወንዝ ውሃ ወራጅ ነው አቆልቋይ ከላይ አለ ሲሉት ከታች ወርዶ የሚታይ ወርዷል ሲሉት ከታች የሚነክስ ወደ ላይ። ይሄ ህዝብ ማለት የምን ወንዝ ብቻ ባህርም ይሆናል ሲያሻው ውቅያኖስ ማበሉም ይንጣል። ይሄ ህዝብ ማለት ሳይታሰብ ሰብሮ ሳይታለም ደርሶ አለ ሲሉት የለም ይሄዳል መልሶ። ይሄ ህዝብ ማለት ሲወርድ ያዋረዳል ከፍ ሲል ያስቀናል እንደ ደራሽ ውሃ ሳስቆ መውሰድ ማስመጥ ያውቅበታል። ይህ ህዝብ ማለት ልክ እንደ ነቢይ ነው በጊዜውም ቢሆን ባሸው ያለ ጊዜው። ይህ ህዝብ ማለት አንዳንዴ ግጥም ነው አንዳንዴ ቅኔ አንዳንዴ ንስር ነው አንዳንዴ ዋኔ። ይህ ህዝብ ማለት መመዘኛም የለው መለኪያው ጊዜ ነው ወርቦና መስፈሪያው ሞላ ሲሉት ስፍሩ የልኩ ጥምታ የለም አይገኝም በሚዛን ገበታ። ይህ ህዝብ ማለት በበረደው በርዶ በመቆበት ሞቆ ሲመርም ጉፍንን ነው ልክ እንደ መቅመቆ። ይህ ህዝብ ማለት ፍቺ የለው አቻ እንዲሉ ነገር ነው ስልቻ ቀልቀሎ ቀልቀሎ ስልቻ። ይህ ህዝብ ማለት ጦር ፈሪ ጦረኛ ሲለው ሞገደኛ ሳያሻው ምርኮኛ የጊዜ ስሪት ነው ሲያደባም በጊዜ ሲያሰላም በጊዜ ሲሄድ ጊዙ አይቶ ነው። ይህ ህዝብ ማለት አንዳንዴ ስምም ነው አንዳንዴ መለያ ሲያጠፋም ሲጠፋም የሌለው አምሳያ። በእርግጥ ህዝብ ማለት ዝም ብሎ አይናቅም በዝምታው ዘምቶ ሲያነሳ ሲጥልም የሚያድን የሚገልም ቅንም ነው ቅን ቅንም የልቡ አይገኝም። ይህ ህዝብ ማለት
ይሄ ህዝብ ማለት ብታውቅ ወቀበት ባታውቅ ወቀለት። አንዳንዴ ረሃብ ነው፣ አንዳንዴ ቁንጣን፣ አንዳንዴ መላክ ነው፣ አንዳንዴ ሰይጣን። እውነት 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 ይሄ ህዝብ ማለት አንዳንዴ ውሸት ነው፣ አንዳንድ ጊዜ እውነት። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ